رمضان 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 بسم الله الرحمن الرحيم. ألا أنبئكم بأفضل أعمالكم وأزكاها عند مليككم وأرفعها في درجاتكم وخير لكم. بسم الله الرحمن الرحيم. ከስራዎቻችሁ ሁሉ በላጭ ካላችሁ ነገር ሁሉ የጠራ ከደረጃችሁ ከፍ የሚያደርግና ወርቅና ብርን ከመስጠት የተሻለ ጠላቶቻችሁን አግኝታችሁ ከመግደልና ከመገደል የላቀ የሆነን ስራ ላመላክታችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦችም እንዴታ ነገሩን እንጂ ያ ረሱላህ አሉ። አላህን ሱብሃነ ወተዓላ ማስተዋስ ነው አሉ። አላህን ሱብሃነ ወተዓላ በብዛት የሚያስተውሱት መሐከል መሆን ትችላለ በመልካም ተበስራህ። ኢብኑል ቀይም አላህ ይዘንላቸውና እንዲላሉ የአላህን ሱብሃነ ወተዓላ ንግግር ሲተረጉሙ አላህን በማስተዋስ ላይ እስከሆን ክድረስ መላእክቶች ላንተ በጀነት ይገነቡልሃል ይተክሉልሃል። አላህን ማስተዋስ ካቆም ከመላእክቶችም ላንተ ከመገንባት ከመትከል ያቆማሉ። አላህን ወደ ማስተዋስ ስትመለስ መላእክቶችም ላንተ ወደ መገንባት ወደ መትከል ይመለሳሉ። አላህ ማስተዋስ አብዛ ይህ ማስተዋስ አስገራሚ የሆነ ኃይል ይሰጣል። አላህን ማስተዋስ በማብዛታቸው የተረጋጋ ነፍስ ያላቸው ብዙ ሰዎችን አይቻሉ። አላህ ሱብሃነ ወተዓላ አብዘተው በማብዛታቸው በአንድ ሱብሃንአላህ አንድ ሪያል ይሰጣል ብትባል ስንት ጊዜ ሱብሃንአላህ ትላለህ? በጣም በብዛት ሳታቆም ትላለህ። 200,000 ሪያል ሱብሃንአላህ በማለት ታገኛለህ። ጥሩ ይህ ሱብሃንአላህ ግን አላህ ዘንድ ከሚሊየንም ከትሪሊየንም በላይ ነው። ይህን በልብ ውስጥ ልትይዝ ይገባል። መልካም ስራን ሰብስብ። በዱንያ ላይ መልካም ስራን የመሰለ ነገር የለም። ሱብሃንአላህ ወቢሐምዲ መቶ ጊዜ ብትል ወንጀልህ የባህር ያህል እንኳን ስፋት ቢኖረው ይማርልሃል። ላ ሐውለ ወላ ቁወተ ኢላ ቢላህ ከጀነቱ ሀብቶች መካከል ነው። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰላዋት አውርድ። አላህ ባንተ ላይ 10 ጊዜ ሰላዋት ያወርዳል። ቁል ሁወላሁ አሐድን አንድ ጊዜ መቅራት ቁርአንን ሲሶ አንድ ሶስተኛን ለመቅራት ነው። 3 ጊዜ ብትቀራስ በሐዲስ እንደተዘገበው 3 ጊዜ ይቀራ ቁርአንን ሙሉ እንደቀራ ነው። አንዳንዶች የሐዲስ ሰሂህ ብለውታል። 3 ጊዜ ይቀራ ሙሉን እንደቀራ ነው የሚለው ሐዲስ ግን በተለምዶ መደጋገም ሲወርድ ሲዋረድ የመጣ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲላሉ ሱብሃንአላሁ ወቢሐምዲ ወላሁ አክበር ማለት ፀሐይ ካነጋቻቸው ነገሮች ሁሉ ለኔ በላጭ ነው። ከዛሬ በኋላ በማንኛውም መንገድ ላይ ሆነ አላህን ማስተዋስ አብዛ። በእጅህ ሊሆን ይችላል እንዲሁም መቁጠሪያ በመጠቀም እኔም ተጠቅሚያለሁ። በጣም ጥሩ ነው። አላህን በብዛት አስተዋስ እንዳታቋርጥ። በተለይ በረመዳን ነው። በረመዳን አላህን ማውሳት አብዛ አትዘናጋ። በረመዳን አላህን በብዛት ካላወሳህ መቼ ነው አላህን በብዛት የምታወሳው?